ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ከ300 ሺህ ብር ጀምሮ ለመንቀሳቀሻ እንዲሁም ደግሞ ከተማ ውስጥ አንዳንድ ስራዎችን መስሪያ የህዝብ የቤተሰብ የሆኑ መኪናዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ላይክ ሰብስክራይብ እያደረጋችሁ ይህንን ቻናል እንድታሳድጉልኝ ነው። ቤተሰብ ስትሆኑ በየቀኑ የሚለቀቁ መኪናዎችን ይደርሳችኋል። እንዲሁም ደግሞ ሀሳብ አስተያየታችሁን በኮሜንት መስጫው ላይ ማስቀመጥ ትችላላችሁ። ወደፊት እንዲቀርብላችሁ ለምትፈልጉት ነገር ወደ ቪዲዮ እንሄዳለን። ኒሳን ፓትሮል ሞዴሉ 1992 ምንም ንክኪ የለውም። ዋጋ 300 ሺህ ብር። ዲፎርዲ ዶልፊን ሞዴሉ 2011 ምንም ንክኪ የለውም። ዋጋ 3 ሚሊዮን 100 ሺህ ብር። ኮሮላ ሞዴሉ 2007 አውቶማቲክ ነው፣ ምንም አይፈልግም። ዋጋ 2 ሚሊዮን 300 ሺህ ብር። ዲፎርዲ ሀቫን ነው ሞዴሉ 2011 ሁለ ነገሩ የፋብሪካ ነው። ዋጋ 3 ሚሊዮን 500 ሺህ ብር። ዲፎርዲ ሞዴሉ 2006 ምንም ንክኪ የለውም። ዋጋ 2 ሚሊዮን 500 ሺህ ብር። ቱኤች ሞዴል 1992 ምንም ንክኪ የለውም። ዋጋ 600 ሺህ ብር። ሱዙኪ ኤቭሪ ሞዴሉ 2012 ምንም አይፈልግም፣ ማኑዋል ነው። ዋጋ 1 ሚሊዮን 100 ሺህ ብር። 5L ሞዴሉ 2003 ምንም አይፈልግም። ዋጋ 1 ሚሊዮን 500 ሺህ ብር። 5L ሞዴሉ 2004 ምንም ንክኪ የለውም። ዋጋ 1 ሚሊዮን 600 ሺህ ብር ነው። እነዚህም መኪኖች ለዛሬ ይዤላችሁ መጥቻለሁ። ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ እንደተለመደው ማድረሳችሁን አትርሱ። ሰላም ሁኑልኝ።